ሰላም ሃይ እንዴት ናችሁ? ዛሬ ሰልግ እየሄድን ነው። ቤዛ ከኋላ ነው ያለችሁ። ሃይ ዛሬ ወንድሜ ሰርግ ነው እና አሁን ወደ ቤተ ክርስቲያን እየሄድን ነው እና አብረን እንሄዳለን። Alright, see you guys at church. Nah. Arara, shalaka safa kabada. Abro bahal anta. Come on in. Oh, zikna. Didn't you? Good morning. How do you feel today? Your son's getting married. Good morning. Thank you. Ha ha.
የህግ ሚስት ተሆነኝ ዘንድ ወድጄ ተቀብያታለሁ። ስለዚህም ከዛሬ ጀምሮ በስራው ሁሉ በተቻለኝ እረዳታለሁ። በህመሟና በጤናዋ በደስታዋና በሐዘኗም ሁልጊዜ ከእርሷ ጋር እሆናለሁ። መከነች ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ በልዑል እግዚአብሔር ትእዛዝ ከእሷ ከሞት እስክለይ አልተዋትም። ወድጄ ተቀብያታለሁና ስለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ ቃሌ እሰጣለሁ። እኔ እህተ ጊዮርጊስ የህግባል የሆነኝ ዘንድ ወድጄ ተቀብየዋለሁ። ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ። በሐዘኑና በደስታው በጤናውና በህመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ። እታዘዘውማለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ። እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለሙን ያስክ ከዓለማት በፊት የነበርክ ሰማይና ምድርን በቃልህ ያጸና የምድርንም መሰረት በውስጣቸው የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብክ ሁለቱንም ወገን አንድ ያደረግህ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበትን ትባርክ ዘንድ እንለምንሃለን። ኃይለ ገብርኤልንና እህተ ጊዮርጊስን ለአንድነታቸው ማሰሪያ ምልክት ይሆን ዘንድ ካንተ በረከትን ይሻሉና በአረቦኑ ማሰሪያ ለቃልህ አርያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይሁን። በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግህ አዛሃልና በመካከላቸው መግባባትን አደርግሃልና የአንድ ልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት ክብር ስግደት የሚሆነው ነው።
ከአንተም ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለም አሜን አሜን። አቤቱ በጌታችን በመድኃኒታችን በኢየሱስ ክርስቶስም የተባረከ ልጃችን ሳዊት የሚሆነውን ልጃችንን ኃይለ ገብርኤልን እንሁም እህታ ልጃችንን እህተ ጊዮርጊስን የተባረከች ኦርቶዶክሳዊት የልጃችንን የእህተ ጊዮርጊስን ተክሊል እናደርሳለን። ብሩክ እግዚአብሔር አባዜ ሁሉ ዓለም አምላክ ነው። ብሩክ ወልድ አድዘቶ ለማርያም ቅድስት ነው ለዘነ ብሩክ ወንፈስ ቅዱስ ወራጌ ተስሙን ጸን ሳይኩልነ ስብሐቱ ክብር ለስሉስ ቅዱስ ይደሉ አቡ ለመንፈስ ቅዱስ ስሉስ ሩይ ሁሉ ጊዜ ይዘኒ ወዘልፈኒ ወለዓለም ዓለም አሜን። አቤቱ በጆቼ ሰውን የፈጠርክ ረዳት ኃይል ተሆነው ዘንድ ነው ሰይጣን የሰጠኸው አምላክ ሆይ አሁንም ጌታችን ሆይ ለነዚህ ለሁለቱ ለኃይለ ገብርኤልና ለእህተ ገብርኤል አቤቱ አምላካችን ሆይ በአንድነት ፈለግ አዋህዳቸው አንድ የመሆናቸውን ምልክት ስጣቸው አሜን በሉ። ለፍቅር ማሰሪያ አንድ የሆኑ ዘንድ ሰላምን ለሁላቸው እሰጣቸዋለሁ ሰላሜን ከሁላችሁ ጋር እተዋለሁ በላቸው አሜን። አንተ የሁላችን ሰላም ነህና እኛም ወደ ላይ ክብርና ምስጋናን እናቀርባለን ከአንድ ልጅ ህይወትን ከሚሰጥ ከመንፈስ ቅዱስም ጋራ አሁንም በየጊዜውም ሁሉ ለዘላለም አሜን አሜን። ጌታችንና አምላካችን ኢየሱስ ክርስቶስ አብሮኮስ ቅዱስ ብራክቶስ ማንሲያን ሰይጣን ስባት ጌታችን አምላካችን ኢየሱስ ክርስቶስ ሆይ ሰማይን በከዋክብት ያስጌጥ ለማይነቱ ብዙ ሆነ በጨመርክ ሰማያዊ ሀብትንና ምድራዊ ረፍትን ለሰው የሰጠ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ ይችን የቀረበች ልብስ ትባርክ ዘንድ ለምናለን። ለሚደርሷት ለሁለቱ ባሮች በቸርነት የደስታ የክብር የመዳን ልብስ ትሆንላቸው ዘንድ የደስታና የሐሴትን ልብስ ትሆንላቸው ዘንድ በነፍሳቸው በስጋቸው መንፈሳቸው ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመስራት ሕይወታቸው የንጽህና የሰላምና የጤና ትሆን ዘንድ በሰማይና የምድርን በረከት ስጣቸው። ርትህን በመስራት ባለጸጎች አድርጋቸው። ቤታቸውን በበረከት ሁሉ ምላ። በየጊዜ ሁሉ ፈቃድን ለመስራት የበቁ አድርጋቸው። አንተ ርኅሩኅና ቸርነት የበዛ ነውና ቸር ከሚሆን አባትህ ከአንተም ትክክል ከሚሆን ያው ከሚደረግ ከመንፈስ ቅዱስ ጋር ክብር ይገባል አሁንም በጊዜ ሁሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ አባት በወይራ ፍሬ ቅባት ካህናትን ነገሥታትን ነቢያትን የጠባ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህንን ዘይት ትባርክልን ዘንድ ሁለቱን ልጆችህን እህተ ጊዮርጊስንና ኃይለ ገብርኤልን የሚያከብር ዘይት ይሁን። አሜን። የጽድቅና የፍርድ መሳሪያ ይሁን። አሜን። የማይጠፋ ንጹህና ያለው ቅብ ይሁን። አሜን። የማይጠወልግ መልክና የሥጋ ብርሃን ያለው ይሁን። አሜን። የጌጽና የደስታ የእውነተኛ ሀብት ይሁን። አሜን። ኃይል፣ ድህነት፣ የጠላት ሥራ ሁሉ ድል የሚነሳ ይሁን። አሜን። ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን። አሜን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን። አሜን። ክብርና ምስጋና ለተቀደሰው ስም ይሁን። አሜን። ከአንድ ልጅ ከአንተ ትክክል ከሚሆን ከህይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዘላለሙ አሜን። አሜን።
ይህ ቅባት ጥሩ መንፈስን የሚቃወም ነው። ይህ ቅባት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅባት ክፉ መንፈስን ለመቃወም ነው። የክቡር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሶስት በሚሆን በአብ ወልድ መንፈስ ቅዱስ ስም የተመሰገነ ነውና የማይጸወልጉ አክሊሎችን ለቅዱሳን ያቀዳጀ በአንድነት ሰማውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ አሁንም አንተ ጌታችን ሆይና የአሴት አክሊል ትሆን፣ የደግነትና የቅን ፍርድ አክሊል ትሆን፣ የጥበብና የማስተዋል አክሊል ትሆን፣ የምቾትና የእርጋታ አክሊል ትሆን። እሊህ ለሚለብሱት ለሁለቱ ባርባሮች ኃይለ ገብርኤልና አንተ ጊዮርጊስ በፍቅር መተሳሰርና የሰላም ማሰሪያ ስጣቸው። ከክፉ ሀሳብ አድናቸው። ከአጋንንት ፈተና ሁሉ ከክፉ ከባድ ሸክሙም ሁሉ አድናቸው። ቸርነት በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልቦናቸው አሳድር። ሕይወታቸውን እስከ እርግና ድረስ እንዲቆዩ አዘጋጅ። ወንዶችና ሴቶ ልጆች ጋብቻ ባርክ። ዮሴፍንና አስሚትን ዘካርያስንና ኤልሳቤጥን ዮሐንስንን እናት የተባረኩትንም ሴቶች ሁሉ የባረክ አምላክ። ይህንን ጋብቻ ባርክ። በተቀደሰ መንበሩ ፊትና በኦርቶዶክሳዊት ጉባኤ ፊት ቆማችኋል። ይህ የተባረከች ጋብቻና የተባረከች ተክሊል አዋህዳቻችሁ። የቀሩትም ምእመናን አባቶች ሁሉ በዚሁ ሕግና ስርዓት ዘር ለመፈለግና ምትክ ለማድረግ በንጽህና በጥራት አንዳንድ ሴት አግብተዋል። ከእናንተም እያንዳንዳችሁ ለአንዱ ማድረግ የሚገባውን ማወቅና መስራት ይገባችኋል። አንተ የተባረክ ልጅ በመንፈስ ቅዱስ ጸጋ የጸናህ የተወደድክ ወንድሜ ሆይ በዚች በተባረከች ሰዓት በጥሩ ልቡና፣ በንጹህ ህሊና፣ በመልካም ሀሳብ ሚስትህን እህተ ጊዮርጊስን መቀበል ይገባሃል። የሚጠቅም Yeah.
ቀድሶናል አሁን ቀጥታ ሁላችሁም የምትባረኩበት ሰዓት ነው የመጨረሻው የጸሎት ፕሮግራም አርገን ዝማሬው ይከተላል እድምተኞች ሁላችሁም እንግዲህ ወደ ዲያቆኑ እንሄዳለን አሎ አቤቱ ዝበናደ ረስተንም ባ አሜን ለጌታችን ለዘላለም ከፍ ከፍ አድርጋችን አሜን አቤቱ ዝበናደ ረስተንም ባ ጠብቃቸው ለዘላለም ከፍ ከፍ አድርጋቸው አቤቱ ዝበና አድን ወደስተንም ባ ጠብቃቸው ለዘላለም ከፍ ከፍ አድርጋቸው አሜን አንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክብር ደሙ ያጃት ቤዛሚውን ከቅዱስ ቤተ ክርስቲያንን ጠብቃት ለንጹህ ወገንና ቅዱስ ለሆነ ሕዝብ ማደሪያቱን ዘንድ የጠራት በዚች ቅዱስ ቤተ ክርስቲያን መጣችሁ ተሰብስባችሁ ጸለያችሁ የጌታችን የመድኃኒታችን
የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ለትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ ያለፈውን ይቅር እንዲለን ከሚመጣውም እንዲጠብቀን መንተዝነ ማርያም መሐረነ ክርስቶስ እንበል 12 ጊዜ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ስለኮነ በሐልዮ በማሰብ በነቢብ በመናገር ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከዚህ ሰዓት የተሰራውን ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
Shut up.